የምዕራብና መካከለኛው አፍሪካ ካቶሊክ መነኮሳት መንግስታት የስደተኞችን ችግር እንዴት መፍታት እንደሚችሉ ተናገሩ። በጋና፣ ናይጄሪያና ካሜሩን የሚገኙ የካቶሊክ መነኮሳት የአፍሪካ መንግስታት የስደተኞችንና የሀገር ውስጥ ተፈናቃዮችን ሁኔታ እንዴት ማሻሻል ይችላሉ በሚለው ጉዳይ ላይ የተለያዩ ሀሳቦችን አጋርተዋል። የዓለም ስደተኞችን ቀን አስመልክቶ ባደረጉት ንግግር መነኮሳቱ ስደተኞችና የሀገር ውስጥ ተፈናቃዮችን አዲስ የገቡበት ሁኔታን ለመላመድ የተለያዩ ችግሮች እንደሚያጋጥማቸው ተናግረዋል። ከመነኮሳቱ አንዱ የሆኑት እህት ካሮሊን ፎንቺሳንግ መንግስታት ለእነዚህ ሰዎች የተለያዩ እድሎችን በመፍጠር አቅማቸውን እንዲጠቀሙና ራሳቸውን እንዲያሳዩ ማድረግ አለባቸው ብለዋል። በካሜሩን የህፃኑ ኢየሱስ ቅድስት ትሬዛ ደናግል ማህበር አባላት በበኩላቸው የአፍሪካ መንግስታት የስደተኞችንና የተፈናቃዮችን ችግር በማህበራዊ ህይወት ውስጥ ያላቸውን የስነ ልቦና ደህንነት በመመልከት መፍታት ይችላሉ ሲሉ ተናግረዋል። የማህበራዊ ስነ ልቦና ጉዳዮችም የተለያዩ መድረኮችን በማዘጋጀትና እነዚህ ስደተኞችና የሀገር ውስጥ ተፈናቃዮች ታሪካቸውን እንዲያጋሩ በማድረግ መፍታት ይቻላል ብለዋል። ከዚህም በተጨማሪ መንግስታት አካላዊ፣ ቁሳዊና ስነ ልቦናዊ ድጋፍ በማድረግ የስደተኞችንና የሀገር ውስጥ ተፈናቃዮችን ችግር ማቃለል ይችላሉ ሲሉ መናገራቸውን አኪ አፍሪካ ዘግቧል።